ከውሃ ወደ አየር ጡዘቱ ተካረረ። ነገሩ የተከናወነው ልክ እንደ አንድ አጓጉ የፊልም መዋቅር ነው። በፊልም መዋቅር መጀመሪያ የውቅያ ትዕይንት ይደረጋል። ኢንትሮዳክሽን የሚባለው ማለት ነው። ፊልሙ ሲጀምር ከገጸ ባህሪያቱና ፍላጎታቸው ጋር እንተዋወቃለን። ጠቅላይ ሚኒስትር አብይና ፕሬዚዳንት ሙሴ ቢሂን ተዋወቅናቸው፣ ፍላጎታቸውንም ነገሩን። ቀጣይ ፊልም መዋቅር ገጸ ባህሪያቱ ፍላጎታቸውን ለማሳካት የሚጀምሩት መንገድና የሚደርስባቸው ፈተና ነው። አብይና ሙሴ ቢሂ ሞቃዲሹ ፈተናውን አመታባቸዋለች። አሁን ፊልሙ ወደ ማጓጓቱ እየሄደ ነው። ቀጣዩ የፊልም መዋቅር ጡዘት ነው። ይሄ ተመልካች ሁሉ አፉን ከፍቶ ስራውን ፈቶ መተንፈስ አቁሞ የፊልሙን ድርጊት የሚከታተልበት ሰዓት ነው። በፊልሙ የጡዘት ጊዜ መግቢያው ላይ የተዋወቅናቸው ገጸ ባህሪያት ጸረ አቀንቃኝ ወይም አንታጎኒስት በሚባል ገጸ ባህሪ ይፈተናሉ። ኢያጎ የኦቴሎ ዝነኛ አንታጎኒስት ነው። አስናቀ በሰው ለሰው ድራማ የማረሰው አንታጎኒስት ነበር። በሰሞንኛው ድራማ ሐሰን ሼክ መሐመድ ዋናው አንታጎኒስት ወይም ጸረ አቀንቃኝ ገጸ ባህሪ ናቸው። ያለነው በፊልሙ የጡዘት ምዕራፍ ላይ ነው። በዚህ ምዕራፍ ብዙ ነገር ይፈጠራል። አዋራው ይጨሳል፣ ውሃም ሽቅብ ሊፈስ ይችላል። እየሆነ ያለው ይሄው ነው። ሞቃዲሾ የምድሩን ሽኩቻ አለፍ ብላ የኢትዮጵያ አየር መንገድ አውሮፕላን በአየር ክልሏ እንዳይበር ለሰዓታትም ቢሆን አግዳለች። መሪዎቿ ለጦርነት አንሰንፍም ሲሉ ሰምተናቸዋል። አረብ ሊግ ለሶማሌ ዘብ ቆሟል። ኢጋድ ግራ ተጋብቷል። ጡዘቱ እየጦፈ ነው። በፊልም መዋቅር ከጡዘት በኋላ የሚመጣው ምዕራፍ ቅልበሳ ይባላል። በዚህ ምዕራፍ ወደ ላይ ሽቅብ ወጥቶ የነበረው የተካረረው ጉዳይና ግጭት ይረግብና አንዳች መልስ ያገኛል። ይሄ ምዕራፍ ከጡዘት በተቃራኒ ወደ ታች ቁልቁል ይመለሳል። ነገር ግን ማን እንዳሸነፈ፣ ተሸናፊውስ ማን እንደሆነ የሚታወቀው አሁን አይደለም። በፊልም ህግ ፖኤቲክ ጀስቲስ በደራሲው የሚሰጥ የመጨረሻ ውሳኔ ነው። ደራሲው አንዱን ገጸ ባህሪ አሸናፊ አድርጎ ፊልሙን ይጨርሳል። ይህም ምዕራፍ ከጡዘቱ ቀጥሎ የሚናፈቀው ሪዞሉሽን የሚባለው ነው። በአብዛኛው አቀንቃኙ ገጸ ባህሪ ሲያሸንፍ ፊልሙ ይጠናቀቃል። ከሰሞኑ የጀመረው የሶማሊላንድ የኢትዮጵያና የሶማሊያ ክስተት ጡዘቱ ላይ ደርሷል። በሶስቱ ሀገራት ዙሪያ የተለያዩ ህብረቶች ጎራ ይዘው በተቃራኒ ተሰልፈዋል። ሶማሊላንድ ዛሬም የሰዎች ፍላጎት መፈጸሚያ ልትሆን ተሰናድታለች። ካልተዋችሁን እንድትተቡን የሚያደርግ ነገር እናሳያቸዋለን። ወደ ሶማሊያ ግዛት አንድ ኢንች ለመግባት ቢሞክሩ አስክሬኖችን ይዘው ወደ አገራቸው ይመለሳሉ። ይህ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ንግግር ነው። ሐሰን ሼክ መሐመድም ቢሆኑ እናሸንፋቸዋለን ብለዋል። ነገሩ ከአህጉር አልፎ በሀገር እንግሊዝ ፓርላማም ጉዳይ መሆኑ ብዙዎችን አስገርሟል። አንድ የእንግሊዝ ፓርላማ አባል ለፓርላማ አባላት እኛም የኢትዮጵያን ፈለግ ተከትለን ለሶማሌላንድ እውቅና መስጠት አለብን ሲል ተናግሯል። ይህ ሞቃዲሾን ጨርቅ የሚያስጥል ክስተት ነው። በእርግጥ ቻይና ታይዋን ክፉ እንዳትማርብኝ ብላ በዚህ ጉዳይ ኢትዮጵያን ለመቃወም ተገዳለች። ከምስራቅ ጫፍ እስከ ምዕራብ ጥግ ነገሩ ተካሯል። ፊልሙ በጡዘት ምዕራፉ ላይ ነው። በአገራችን ተነባቢ ከሆኑ ጋዜጠኞች መሃል በአንዱ የአዲስ አበባ ዩኒቨርሲቲ ምሁሩ የሆኑት ዶክተር ሳሙኤል ነጋሽ ኢትዮጵያስ ኢሉሲቭ ኩዌስት ፎር አን አውትሌት ቱ ዘ ሲ ዘ ኬዝ ኦፍ ዘ ሃውድ ዘይል ኤክስቼንጅ ፍሮም ዘ 1920ስ ቱ ዘ 1950ስ በሚል ርዕስ ያሳተሙትን ጥናት በስፋት አስቃኝቷል። እኛም የፊልሙን ታሪክ ከምንጩ እንድትረዱት እንዲጋበዝ ናችሁ። ኦቶማን ቱርኮች በሶማሌላንድ የዘይላ ወደብን እንደ ኤሮፓያን አቆጣጠር በ1548 የተቆጣጠሩ ሲሆን በ1557 ደግሞ ምጽዋ ወደብን እንደያዙ ጥናቱ ይጠቁሟል። ቱርኮች በ1575 የያዙትን የሶማሌላንድ ዘይላ ወደብ ለግብጾች አስተላልፈው መስጠታቸውም ሰፍሯል። ከ9ኛው መቶ ክፍለ ዘመን ጀምሮ ኢትዮጵያውያን በዘይላ ወደብ ሲነግዱና ሲጠቀሙ መኖራቸውን የሚያትተው ጥናቱ ቱርኮቹ በሂደት ግብጾች እስኪይዙ ድረስ አሁን ሶማሌላንድ በሚባለው ግዛት ውስጥ የሚገኘው የዘይላ ወደብ የኢትዮጵያ ሆኖ መዝለቁን ያስረዳል። ዕጣን፣ ወርቅ፣ ከርቤና የባሪያ ንግድ ጭምር ሲካሄድበት የቆየው ዘይላ ከጅማ እስከ ሸዋ ያሉ የኢትዮጵያ ግዛቶች የሚነግዱበት የባህር በርና ወሳኝ የንግድ መስመር እንደነበር ሰፊ አተታ ያቀርባል። ቱርኮች ወይም ግብጾች በዘይላ ሳይሰፍሩ በፊት በዛ በወደቡ አካባቢ ሶማሌ፣ ኦሮሞ፣ አፋር፣ አማራ፣ አረብ፣ ቱርክ፣ ፋርሶችና ሌሎችም ህዝቦች ይነግዱና ይሻሻጡ እንደነበር ጥናቱ ይገልጻል። የግብጾችን እግር ተክተው ቅኝ ገዢዎቹ እንግሊዞች ዘይላ የሚገኝበትን የሶማሌላንድ ግዛት ተቆጣጠሩ። ጣሊያኖች ደግሞ ኤርትራንና ከፊል ሶማሊያን ተቆጣጠሩ። ጅቡቲ ደግሞ አጼ ምኒልክ ባደረጉት ስምምነት ለፈረንሳዮች ተላልፋ እንደተሰጠች ጥናቱ ይገልጻል። ፍሬንች ሶማሊያ፣ ብሪቲሽ ሶማሊያ፣ ኢታሊያን ሶማሊያ የሚባሉ ሶስት የቅኝ አገሮች በኢትዮጵያ ዙሪያ ተፈጠሩ ይላል። ይሁን እንጂ ኢትዮጵያውያኑ በተለያዩ ዘመናት በወረራ ያጧቸውን የባህር በሮችና ወደቦች በተለያዩ መንገዶች ለማስመለስ ከባድ ተጋድሎና ጥረት ማድረጋቸውን ጥናቱ ያስረዳል።
እንደ አውሮፓውያን አቆጣጠር በ1884 ከጅቡቲ ወደብ ወደ አዲስ አበባ የሚዘልቅ የባቡር መስመር እንዲገነባ ለፈረንሳይ ኩባንያ ውል ተሰጠው። ከኢትዮጵያ ጋር በተመሳሳይ ፕሮጀክት መተሳሰር ያለውን አዋጭነት በመረዳት ኢጣሊያ ከአሰብ አዲስ አበባ የሚዘልቅ ኤሌክትሪክ ባቡር ለመዘርጋት እቅድ አቀረበች። ይሁን እንጂ በምላሹ የኢትዮጵያን የግዛት አንድነት የሚሸረሽሩ ጥያቄዎች በማንሳቷ ውድቅ ተደረገባት። የፈረንሳዩ ድርጅት ከጅቡቲ ወደ አዲስ አበባ የሚዘረጋውን የባቡር መስመር ከዘይላ ወደብ ጋር እንዲያገናኙ አንዳንድ የእንግሊዝ ኩባንያዎች ፍላጎት አሳይተው ነበር። ሆኖም ቅኝ ገዢዎቹ እንግሊዞች ከዚህ የተለየ ግብ ይዘው ነበር። የእንግሊዝ ቅኝ ገዢዎች ሶማሌላንድ፣ ሶማሊያና ኢትዮጵያ ሶማሌ ግዛትን አንድ ላይ ጠቅልሎ የመግዛት ፍላጎት ያደረባቸው ነበሩ። ለዚህ ዓላማቸው ደግሞ ታላቋ ሶማሊያ ግሬተር ሶማሊያ የሚል ትርክትን ፈጠሩ ይላል ጥናቱ። የጊዜው የኢትዮጵያ መሪዎች ጥቅሙ እየቀነሰ የመጣውንና በበርበራ ወደብ አገልግሎቱ መተካት የጀመረውን የዘይላ ወደብ ለማስመለስ ታግለዋል። ኢትዮጵያ በሶማሌላንድ ድንበር አቅራቢያ ያላትን ሁድ የተባለ ግጦሽ መሬት በመስጠት በምትኩ ዘይላን ለመውሰድ ብዙ ታግላለች። ይሁን እንጂ እንግሊዞቹ ከሶማሊያ ጋር ሶማሌላንድና ኢትዮጵያ ሶማሌን ለመደባለቅ በነበራቸው ፍላጎት የተነሳ ዘይላ ወደ ኢትዮጵያ ሳይመለስ እንደቀረ የዶክተር ሳሙኤል ነጋሽ ጥናት በሰፊ ይዘረዝራል። እንደ አውሮፓውያን አቆጣጠር በ1960 የሶማሌላንድና የሶማሊያ አንድነት እውን ሲሆን የእንግሊዞቹ ሀሳብ የሰመረ መሰለ። የታላቋ ሶማሊያ ትርክት ግን ከኢትዮጵያ ጋር ደም አፋሳሹን የኢትዮ ሶማሊያ ጦርነት ማስከተሉ ነው የሚነገረው። በጦርነቱ ማግስት ማለትም እንደ አውሮፓውያን አቆጣጠር በ1991 ሶማሊላንድ ራሷን ችላ ለመኖር ወሰነች። የኔ ታሪክ ሀቅ ግን ላለፉት 30 ዓመታት ሶማሊያውያን የተቀበሉት አይመስልም ነው የሚባለው። ሶማሊላንድ ከሶማሊያ ጋር ከ30 ዓመታት በላይ አብሮ የመኖር ታሪክ አላሳለፈችም። አገሪቱ ከተገነጠለች በኋላም ቢሆን ለብቻው አገር ሆና የመቆም ብዙ መስፈርቶችን ብታሟላም ከሶማሊያም ሆነ ከመላው ዓለም እውቅና አላገኘችም። በዚህ የተነሳ ከሶማሊላንድ ጋር ግንኙነት መፍጠር ለብዙ አገሮች ፈተና ሆኖ ነው የቆየው። ከሶማሊላንድ ጋር ይፋ ግንኙነት ለመፍጠር መሞከር የሶማሊያን ቁጣ የሚቀሰቅስ ሆኖ ነው ላለፉት 30 ዓመታት የቀጠለው። የተዘራ ታዝበው ኢትዮጵያስ ኩዌስት ፎር ዩቲላይዚንግ ዘ ፖርት ኦፍ በርበራ ሶማሊላንድ ሲንስ 2010 ድራይቨርስ ፕሮሰስስ ኤንድ ቻሌንጅስ በሚል ርዕስ የቀረበ ጥናት ኢትዮጵያ ከሶማሊላንድ ጋር ግንኙነት ለማጠናከር የገጠሟትን ፈተናዎች በሰፊው ይዘረዝራል። ወደብ የሌላትና የባህር በር አልባ ኢትዮጵያ ያውም አጠገቧ ያለውን የሶማሊላንድ ገጸ በረከት እንዳትጠቀም ብዙ ስብስብ ፈተናዎች ሲገጥማት መቆየቱን ነው ይህ ጥናት የሚዘረዝረው። እንደ አውሮፓውያን አቆጣጠር በ1994-95 ኢትዮጵያ በአሰብ ወደብ በኩል 73 በመቶ የገቢ ንግዷን እንዲሁም 51.7 በመቶ የውጭ ንግዷን አካሂዳለች። በዚሁ ጊዜ ጅቡቲ የኢትዮጵያን 0.8 በመቶ የገቢና 3.2 በመቶ የውጭ ንግድ አስተናግዳለች። ኤርትራ በዚህ የተነሳ 1 ቢሊዮን ብር ገቢ ማግኝታለች ይችላል ይኸው ጥናት። ይሁን እንጂ የኢትዮ ኤርትራ ጦርነት መከሰት የኢትዮጵያን የውጭና የገቢ ንግድ ልውውጥ ፍጹም በጅቡቲ ወደብ ላይ ጥገኛ እንዳደረገው ነው የሚገልጸው። ሶማሌላንድ እውቅና ባይሰጣትም የአገርነት ተክለ ቁመና የምታሟላ ግዛት መሆኗ ኢትዮጵያን አሻሚ የውጭ ግንኙነት ፖሊሲ ላይ እንደጣላት ጥናቱ ይገልጻል። የኢትዮጵያ የባህር በር መሆን የወደብ አገልግሎት በጅቡቲ ጥገኝነት ላይ መውደቁና የሶማሌላንድ ወደብን እንደ አማራጭ ልትጠቀም አለመቻሏ ለውሳኔ የቸገረ ጉዳይ ሆነ መቆየቱንም ያትታል። የኢትዮጵያ ባለስልጣናት ይህም ቢሆን ከሶማሌላንድ ባለስልጣናት ጋር ተከታታይ ውይይቶችና ስምምነቶችን በማድረግ የሶማሌላንድ ወደቦችን ለመጠቀም ከፍተኛ ጥረት አድርገዋል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2016 በበርበራ ወደብ 2% የውጭና የገቢ ንግዷን አድርጋለች። ከዚህም በተጨማሪ የኢትዮጵያ መንግስት በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን በበርበራ ወደብ ኢትዮጵያ የምታካሄደውን የውጭና የገቢ ንግድ 30% ለማድረስ እቅድ ይዞ እንደነበር የተዘራ ታዝበው ጥናት ይጠቁማል። ኢትዮጵያ ከጎረቤት ሶማሌላንድ ጋር ግንኙነቷን ለማጠናከር ያስችላል የተባለ ስምምነት ከሰሞኑ መፈራረሟ ታውቋል። ኢትዮጵያ ለባህር ኃይልና ለወደብ የሚሆን ቦታ ከሶማሌላንድ ሊሰጣት፣ በምትኩ ለሶማሌላንድ እውቅና ልትሰጥ ከሁለት ሳምንት በፊት ያደረጉት የመግባቢያ ስምምነት ከባድ ውዝግብ አስነስቷል። በተለይ ሶማሊያ ፖለቲከኞችና መገናኛ ብዙሃን ለዚህ እየሰጡት ያለው ምላሽ የጦርነት ነጋሪት ጉሳማ የሚመስል ይዘት እንዳለው እየተሰማ ነው። ሶማሊያውያኑ በኢትዮጵያ ላይ ጠላትነት ስሜት ማንጸባረቃቸውም ሆነ ማኩረፋቸው የሚጠበቅ ቢሆንም እንኳ በሀገራቸው የሚኖሩ ኢትዮጵያውያንን እስከ ማሳደድና ከኢትዮጵያ ታሪካዊ ጠላቶች ጋር እስከ ማበር መድረሳቸው ያልተገመተ ነበር። ይህ ከምን እንደመጣ የተጠየቁ ስለ አካባቢው ፓርላማ በቂ መረጃ ያላቸው ባለሙያ አቶ ማህሙድ ጉዳዩ በተለያዩ መንገዶች እየተራገበ ስለመሆኑ አስረድተዋል። ከኢትዮ ሶማሊያ ጦርነት በኋላ በኢትዮጵያና በሶማሊያ መካከል ሰፍነው የቆየው ፖለቲካ እንዲሁም ቀጠናውን የከበበው የሽብርና የጸጥታ ችግሮች መጠራጠር የሚፈጥሩ ናቸው። አሁን ኢትዮጵያ እዚህ አጠገብ አፍንጫ ስር የባህር ኃይል ልታሰፍርብህ ነው የሚልና ጥርጣሬን የበለጠ የሚያሰፋ የሚዲያ ዘመቻም ይደረጋል። ወትሮም ለኢትዮጵያ በጎ አመለካከት የሌላቸው የሶማሊያ ፖለቲከኞች ደግሞ ጉዳዩን ከሃይማኖትና ከባህል ወረራ ጋር አጋምዶ እያቀረቡት ነው። ሌላው ቀርቶ እዚያው ሶማሌላንድ ወደቡ ለኢትዮጵያ ሊሰጥ ነው የተባለበት አካባቢ ህዝብ ጭምር አሉታዊ አመለካከት በጉዳዩ ላይ እንዲይዝ ከፍተኛ ቅስቀሳ እየተደረገ ነው። ቀና አመለካከት በጉዳዩ ላይ እያራመዱ ያሉ ወገኖች መኖራቸውን መካድ አይቻልም።
ይሁን እንጂ በሶማሊኛ ተናጋሪ አካባቢዎች ሲራገብ የማየው ስሜት ቅሬታና ቁጣን በኢትዮጵያ ላይ ያዘለ ሆኖ ነው በአመዛኙ ያገኘሁት ብለዋል። በሶማሊኛ ተናጋሪ አካባቢዎች እርስ በርስ ልዩነት ቢኖርም ሆኖም የውጭ ወገን ወይም አካል መሃል ገባ የሚል ስሜትን ፈጽሞ የመቃወም ባህል መኖሩን ባለሙያ አክለዋል። የሶማሊያውያኑን ቁጣና ቅሬታ በርካታ የውጭ ኃይሎችና አገሮች ደግፈው ቆመዋል። እነዚህ ኃይሎች በኢትዮጵያ ላይ ዘመቻቸውን አጠናክረዋል። ይሁን እንጂ ከዚህ ፍጹም የሚቃረን አቋምን በተለያዩ መንገዶች ሲንጸባረቅ ነው እየታየ የሚገኘው። የእንግሊዝ ፓርላማ አባል አሌክሳንደር ስታፎርድ ሀገራቸው የኢትዮጵያን ፈለግ እንድትከተል በይፋ ጠቅላይ ሚኒስትር ሪሺ ሱናክን በፓርላማ ጠይቀዋል። ኢትዮጵያ ያደረገችውን ስምምነት በመከተል እንግሊዝም ለሶማሌላንድ የሉዓላዊነት ሀገር እውቅና ልትሰጥ ይገባል ብለው የፓርላማ አባሉ መናገራቸው አስገራሚ መሆኑ እየተነገረ ነው። ኢትዮጵያ ወደብ ለማግኘት ከሶማሌላንድ ጋር የመግባቢያ ስምምነት በመፈራረሟ ከባድ ቁጣና የተደፈረን አይነት ስሜት እያስተጋቡ ያሉት ሶማሊያውያኑ በዚህ ሁኔታ ምን ወደ ማድረግ ደረጃ ይሄዳሉ የሚለው በሂደት የሚታይ ቢሆንም በርካታ የሶማሌላንድ ተወላጆች ለመግባቢያ ስምምነቱ ድጋፋቸውን ገልጸዋል። ውድ የፈታ ዴይሊ ቤተኞች፣ ፊልሙ የጀመረው እንዲህ ነበር። አሁን ከጡዘቱ ምዕራፍ ላይ ደርሷል። አጨራረሱ እንዴት ይሆናል? ጊዜ የሰጠው ሁሉንም ያያል። ጊዜ ከሚሰጣቸው መሃል እንድትሆኑ እየተመኘን የዛሬን በዚህ እንሰናበት። ቸር ቆዩን።